ሰላም ጤና ስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ተበልቶ የማይጠገብ ምርጥ የጾም በየአይነቱ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያ ጎመኑን ሰራለሁ። ጎመኑን ለመስራት የተጠቀምኩት ጎመን፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ቃሪያ፣ ጨውና ቁንዶ በርበሬ ናቸው። ጎመኑን አጥቤና ከትፌ አዘጋጃለሁ። በድስት ውስጥ ነጭ ሽንኩርት ደቅቅ አድርጌ ከትፌ አድርጌያለሁ። ዘይት አድርግና አቁላላቸዋለሁ። ሽንኩርቶቹን ተለቅ ተለቅ አድርጌ ከትፌ አዘጋጅቻቸዋለሁ። ሽንኩርቶቹን አስገባና አብሬ አቁላላቸዋለሁ። ሽንኩርቱን አቁላልቼ ጨርሻለሁ። አጥቤና ከትፌ አዘጋጀሁትን ጎመን አስገባና ጥብስ አድርጌ አበስለዋለሁ። ጨውና ቁንዶ በርበሬ አስገባለሁ። ጎመኑን ጥብስ አድርጌ አብስዬ ጨርሻለሁ። ቃሪያ ሰንጠቅ ሰንጠቅ አድርጌ አስገባና ከሳት አወጣዋለሁ። በጣም ቆንጆና ፈጣን የጎመን አሰራር ነው። ሰርታችሁ ሞክሩት፣ ቆንጆ ነው። በድንች ቀይ ወጥ ሰራለሁ። ወጡን ለመስራት የተጠቀምኩት ድንች፣ ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ በርበሬ፣ ዘይት፣ ጨውና መከለሻ ናቸው። በድስት ውስጥ ለወጡ በቂ ነው ያልኩትን ዘይት አስገባና ዘይቱን አሞቀዋለሁ። ዘይቱ ሞቋል። ሽንኩርቶቹን ደቀቅ አድርጌ ፈጭቼ አዘጋጅቻቸዋለሁ። ሽንኩርቶቹን አስገባና በዘይቱ ጥብስ አድርጌ አቁላላቸዋለሁ። ሽንኩርቶቹን በዘይቱ ጥብስ አድርጌ አቁላልቼ ጨርሻለሁ። ያዘጋጀሁትን በርበሬ አስገባና ደግሞ አብሬ አቁላላቸዋለሁ።
አብሮ የተፈጨ ነጭ ሽንኩርትና ዝንጅብል ላስገባና አብረ አቁላላቸዋለሁ። ውሃ ጠብ ያደረኩ ቁሌቱን አቁላላዋለሁ። ጨው አስገባለሁ። ቁሌቱን ውሃ ጠብ ያደረኩ አቁላልቼ ጨርሻለሁ። ልጬና ከተፈ ያዘጋጀሁት እንድንች አስገባና እያቁላላው አበስለዋለሁ። የመከለሻ ቅመም አስገባለሁ። ውሃ ከልስና በደንብ አብስየው መለሳለሁ። የውሃው መጠን እንደየምርጫችን ከፍም ዝቅም አድርገን መከለስ እንችላለን።
ድንቹን አብስዬ ጨርሻለሁ። በጣም ቆንጆ ነው የሆነው። ዶሮን የሚያስነቅ ድንችን እየሰራሁት በዚህ መልኩ ሰርታችሁ ሞክሩት። በጣም ነው የምትወዱት። በልታችሁ ማጠግቡት። የቃሪያ ስንግ ሰራለሁ። ስንጉን ለመስራት የተጠቀምኩት ቃሪያ፣ ቃሪያውን ፍሬውን አውጥቼ ነው ያዘጋጀሁት። ቲማቲም፣ ቃሪያና ሽንኩርት ድቅቅ አድርጌ ከትፌ አዘጋጅቻለሁ። የወይራ ዘይት፣ ዘይቱን የመረጥነው እናስገባለን። ሎሚ፣ ከሎሚው ግማሹን ነው የምጠቀመው። ቁንዶ በርበሬና ጨው ናቸው። ከትፌ አዘጋጀኋቸው ቲማቲም፣ ቃሪያና ሽንኩርቱ ላይ ትንሽ ቁንዶ በርበሬ፣ ዘይትና ጨው አስገባለሁ። ከሎሚው ግማሹን ጨምቄ ውሃውን አዘጋጅቻለሁ። ከላይ ፈሰስ ፈሰስ አድርግና በደንብ እስኪዋሃዱልኝ ድረስ አቀላቅላቸዋለሁ። ቃሪያውን ፍሬውን አውጥቼ አዘጋጅቻለሁ። ካዘጋጀሁት ቃሪያ፣ ቲማቲምና ሽንኩርት ውህድ በማንኪያ እየቆነጠርኩ ቃሪያውን ሞላዋለሁ። ጥቅል ጎመን በካሮት ሰራለሁ። በድስት ውስጥ ነጭ ሽንኩርት አድርጌያለሁ። ዘይት አስገባና አብሬ አቆላላቸዋለሁ። ሽንኩርቱን በቁመቱ ከትፌ አዘጋጅቻለሁ። ሽንኩርቱን አስገባና አብሬ አቆላላቸዋለሁ። ሽንኩርቶቹን አቁላልቼ ተመልሻለሁ። ጥቅል ጎመንና ካሮቱን አስገባና ሞቅ ሞቅ አድርጌ አወጣዋለሁ። ጨውና ቁንዶ በርበሬ አስገባለሁ። አትክልቶቹ ሞቅ ሞቅ አድርጌ ጨርሻለሁ። ቀለል ያለ ሰላጣ ሰራለሁ። ሰላጣውን ቲማቲሙንና ኪያሩን አጥቤና ከትፌ አዘጋጃቸዋለሁ። የሰላጣ ማጣፈጫ ሰራለሁ። በማቀላቀልበት እቃ ውስጥ አንድ ሻይ ማንኪያ የሚያህል
ባልሳሚክ ቬነገር አደርጋለሁ። አንድ ሻይ ማንኪያ የሚያህል የወይራ ዘይት፣ ጨውና ቁንዶ በርበሬ አስገባና አቀላቅዬ ያዘጋጃቸዋለሁ። ሰላጣው ቲማቲሙና ኪያሩ ላይ ያዘጋጀሁትን የሰላጣ ማጣፈጫ አስገባና አቀላቅላቸዋለሁ። ይሄን ይመስላል ተበልቶ የማይጠገብ ምርጥ የጾም በየአይነቱ አሰራር። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት የቀካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።